ይህ ታማኝ ዜና ነው። በቅድሚያ ማርስተ ዜናዎቹን እናሰማችሁ። በአማራ ክልል ያሉ ከፍተኛ የብልጽግና ባለስልጣናትና ወታደራዊ አመራሮች በጅምላ እየታሰሩ እንደሆነ ተሰማ። ከፋኖ ጋር የሚደረገው ውጊያ የተጠናከረ መምጣቱን ተከትሎ ችግራችን ከውስጥ ይመነጫል በሚል ብልጽግና የራሱ መዋቅር እያፈረሰና አብዮት ልጆቿን በላች እንደሚባለው የራሱን አባላት እየበላ እንደሆነ ተነግሯል። በክልሉ ያሉ የብልጽግና ባለስልጣናትና አመራሮችም ሶስት መለያ ኮር ተሰጥቷቸው እየታደኑ እንደሆነ ተሰምቷል። እየታደኑ ያሉት የክልሉ ባለስልጣናትም ጨርቄ ማቂን ሳይሉ እግራቸው ወደ አመራቸው አካባቢዎች እስሩን በመሸሽ እያመለጡ ይገኛል። ይህ በእንዲህ እንዳለ የብልጽግናው መንግስት በአማራ ክልል የጀመረውን አዲስ ዘመቻ ተከትሎ የፋኖ ኃይሎች አዲስ መመሪያ አስተላልፈዋል። ዝርዝሩን ይዘናል። ይህ በእንዲህ እንዳለ ከብልጽግናው የሰርና ፈሳ ዘመቻ ውጪ ዛሬም በክልሉ የተለያዩ አካባቢዎች ውጊያዎች የቀጠሉ ሲሆን በአገዛዙ ኃይሎች ላይ በተፈጸመ የደፈጣ ጥቃት ከባድ ጉዳት መድረሱ ተነግሯል። በሚደረጉት ውጊያዎች ላይ የአገዛዙ ኃይሎች ከባድ የቡድን መሳሪያዎችን እየተጠቀሙ ሲሆን የፋኖ ኃይሎችም ተመጣጣኝ መሳሪያዎችን ተጠቅመው እየተዋጉ ነው ተብሏል። ዝርዝሩን ይዘናል። በርካታ የቤተ ክርስቲያን ሰዎች በኦሮሚያ ክልል የእሬቻ በዓል በሚከበርበት ወንዝ ላይ በግፍ ተገድለው ተገኙ። ምን እናድር? እውነት ነው ኢትዮጵያ ይቺ ናት ወይ? እውነት ነው እውነት ነው ኢትዮጵያ ይቺ አይደለችም? ኧረ ኢትዮጵያን ምን ነካችሁ? ኧረ የኢትዮጵያ ያለሽ። ሊቀ ጳጳሱ ዜጎች ሰማዕት እየሆኑ ነው ብለው በክስተቱ የተሰማቸውን አዘን ገልጸዋል። ሰሙታላችሁ። ፋኖ ካሳምነው ጽጌ ዘመን ጀምሮ መንግስት ሊገለብጥ ነው የተነሳው፣ አሁንም ፋኖን ለማዳከም ገና ብዙ ይቀረናል ሲሉ ፊልድ ማርሻል ብርሃኑ ጁላ ያልተጠበቀ ንግግር አደረጉ። ፋኖ ውስጥ ለውስጥ ሲደራጅ የነበረ ኃይል ነው። ከጦርነቱ በፊትም፣ በጦርነቱ ሂደትም፣ ከጦርነቱ በኋላ ፖለቲካሊ ሲዘጋጁ ነበር። ከነ አሳምነው ዘመን ጀምሮ ሲዘጋጁ ነበር። ፊልድ ማርሻሉ እርስ በርሱ የሚጋጭና ከብልጽግናው ሰዎች ተቃራኒ የሆነ ንግግር ማውራታቸው አነጋጋሪ ሆኗል። ሰሙታላችሁ። ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ መስከረም 22/2016 ዓመተ ምህረት ምሽቱን የተሰማ ቤት መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ ላይክ እና ሼር፣ ቻናሉ ሰብስክራይብ እና ጆይን በማድረግ ቤተሰብ ይሁኑ እያልን ወደ መረጃው አለፍን። በመጀመሪያም በአማራ ክልል ያሉ የብልጽግና ባለስልጣናትና የጸጥታ መዋቅር አባላት በጅምላ እየታሰሩ እንደሆነ ተሰማ። ከፋኖ ጋር የሚደረገው ውጊያ እየተጠናከረ መምጣቱን ተከትሎ ችግራችን ከውስጥ ይመነጫል በሚል ብልጽግና የራሱ መዋቅር እያፈረሰና አብዮት ልጆቿን በላች እንደሚባለው የራሱን አባላት እየበላ እንደሆነ ተነግሯል። አዲሱን ዘመቻ በበላይነት የሚመሩት ጀነራል አበባው ታደሰም ባህር ዳር ላይ ማዘዣ ጣቢያቸውን ከመሰረቱ አንድ ሳምንት አልፏቸዋል። በርካታ የክልሉ ባለስልጣናትም ጨርቄ ማቂን ሳይሉ እግራቸው ወደ አመራቸው አካባቢዎች እስሩን በመሸሽ እያመለጡ ይገኛል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የአዳማ ብልጽግና ስብሰባ ላይ የአማራ ክልሉ ፕሬዚዳንት አቶ አረጋ ከበደ ብዙ ህዝብ እንዲመራ ስልጣን ሰጥተነው ጥሩ እየሰራ ነው፣ ሆኖም ዙሪያውን በአማራ ሸኔዎች ተከቧል፣ ይህ መጽዳት አለበት በሚል በሰጡት አዲስ አቅጣጫ መሰረት የብልጽግናው አገዛዝ በአማራ ክልል ከፍተኛ ባለስልጣናቱን ጨምሮ በርካታ ወታደራዊ አመራሮችና የፖለቲካ ሹመኞች ላይ ሰፊ የእስርና የአፈሳ ዘመቻ መጀመሩ ታውቋል። ትላንት የጀመረው አፈሳ ዛሬ ከሰዓት በኋላም ተጠናክሮ ቀጥሏል። አሁን የተጀመረው የእስር ዘመቻ ከመፈጸሙ ቀደም ብሎ ጀነራል አበባው ታደሰና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከፋኖ ጋር እየተደረገ ስላለው ጦርነት ግምገማ አድርገው እንደነበር የተገለጸ ሲሆን በግምገማውም ከፋኖ ጋር ሲደረግ በነበረው ጦርነት በከተማ ውስጥ ሆነው ለፋኖ የመረጃ የስንቅና የትጥቅ ድጋፍ የሚያደርጉ አሉ፣ እንዲሁም በመንግስት መዋቅር ውስጥ ሆነው የፋኖ ደጋፊ ሆነው ለፋኖ መረጃ እየሰጡ በአንድ ዓመት ጊዜ ውስጥ ከፍተኛ ወታደራዊ ኪሳራ እንዲደርስብን ያደረጉ አካላት አሉ፣ ፋኖ ማሸነፍ ያልቻልነው ለዚህ ነው በሚል ግምገማ ካደረጉ በኋላ አዲስ የስምሪት እቅድ አውጥተው ወደ ትግበራ እንደገቡ ተነግሯል። በዚህም በክልሉ ለሚኖሩ የከተማ ነዋሪዎች፣ ለጸጥታ አባላትና ለሲቪል ባለስልጣናት ሶስት መለያ ኮድ ሰጥተዋል ተብሏል። እነዚህ መለያዎች አረንጓዴ፣ ቢጫና ቀይ ሲሆኑ አረንጓዴ የብልጽግና ደጋፊና አባል፣ ቢጫ ወላዋይ የሆኑና ልዩ ክትትል የሚያስፈልጋቸው፣ ቀዩ ደግሞ በየትኛውም ሁኔታ የሚታሰርና የሚገደል የብልጽግና ተቋሚ ወይም የፋኖ ደጋፊ ናቸው በሚል የተለዩ እንደሆነ ተነግሯል። በዚህም አገዛዙ በራሱ ውስጥ ያሉትን አመራሮች በዚህ ኮድ ከለየ በኋላ 1700 የሚደርሱ የብልጽግና ወታደራዊና ሲቪል አመራሮች ይታሰራሉ ተብሎ እንደሚጠበቅ ተገልጿል። ከክልሉ ከፍተኛ ባለስልጣናት ሁለቱ ቀይ መለያ ሲሰጣቸው ሶስቱ የክልሉ አስተዳዳሪዎች ቢጫ መለያ እንደተሰጣቸውና በቀጣይ እርምጃ ሊወሰድባቸው እንደሚችል ያመላከተ ነው ተብሏል።
ብልጽግና የጀመረውን የስር ዘመቻ ተከትሎ በጎንደር፣ በወልዲያ እንዲሁም በባህር ዳር በርካታ የብልጽግና የሲቪልና የጸጥታ መዋቅር አመራሮች መኖሪያ ቤታቸውን ትተው በከፍተኛ ስጋት ወደ ገጠርና ወዳልታወቁ ስፍራዎች እንደሄዱ ተገልጿል። በትላንትናው ዕለት በተጀመረው የስር ዘመቻም በባህር ዳር የክልሉ የፖሊስ ኮሚሽን የወንጀል ምርመራ ኃላፊ ኮሚሽነሩ ባንተና የልዩ ኃይል የዘመቻ መምሪያ ኃላፊ የነበረው ኮሚሽነር ምስጋናው ትላንት ከሰዓት ከታሰሩት መካከል እንደሚገኙበት ተገልጿል። በባህር ዳር የታሰሩት ከፍተኛ የብልጽግና አመራሮች ቁጥር ወደ 13 የሚደርስ ሲሆን ሁለት ኮሚሽነሮች፣ ሰባት ኮማንደሮችና ሌሎቹ ተጨማሪ ማዕረግ ያላቸው የፖሊስ መኮንኖች እንደሆኑ ታውቋል። በባህር ዳር ዛሬ ከሰዓቱንም ከ180 በላይ ሰዎች እንደታሰሩ መረጃዎች አመላክተዋል። ከታሰሩትም መካከል የአማራ ሚዲያ ኮርፖሬሽን ጋዜጠኛው ነው የሺ ሀሳብን ጨምሮ በርካታ የባህር ዳር ከተማ እንዲሁም የክልሉና የዞን ባለስልጣናት እንደሚገኙበት ታውቋል። እስሩ ከባለስልጣናትም በተጨማሪ በከተማው ነዋሪዎች ላይም ተጠናክሮ ሊቀጥል እንደሚችል ተናግሯል። በባህር ዳር ከታሰሩት መካከል የፖሊስ ኮሚሽነሮች እንዲሁም ደግሞ በተለይ በአርማ ብተናና በልዩ ኃይል አደረጃጀት ጊዜ ጉልህ ሚና የነበራቸው ወታደራዊ መኮንኖች እንደሚገኙበት ተነግሯል። 17 የሚደርሱ ከፍተኛ ባለስልጣናት፣ የፖሊስ እንዲሁም ወታደራዊ አመራሮች እንዲያዙ ትዕዛዝ ተላልፏል ተብሏል። የክልሉ የግብርና ቢሮ ኃላፊም ትላንትና ለታስረው ከሰዓታት በኋላ እንደተለቀቁም ተነግሯል። በደሴ የአብን እጩ ተወዳዳሪ የነበረው ዶክተር አያሌው ታለማና የህግ መምህሩ ተመስገን ተሰማን ጨምሮ 19 የሚደርሱ የወሎ ዩኒቨርሲቲ መምህራን እንደታሰሩ ታውቋል። በደሴ የዞኑ የንግድ ዘርፍ ምክር ቤት ፕሬዝዳንትና የቤተ ክርስቲያን አገልጋዮችን ጨምሮ በርካቶች የእስሩ ሰለባ ሆነዋል ተብሏል። ይህ እስር በሚሊሻ ጽህፈት ቤት፣ በሰላምና ደህንነት ጽህፈት ቤት እንዲሁም በክልሉ ከፍተኛ የብልጽግና አመራሮችም እንደሚቀጥል ተገልጿል። ከዚሁ ጋር በተያያዘ በጎንደር 17 የሲቪልና 20 የጸጥታ መዋቅር አባላት መታሰራቸው የተሰማ ሲሆን ሶስቱ የዞን መምሪያ ኃላፊዎች እንደሆኑ ተገልጿል። በተመሳሳይ ዛሬ ከሰዓት በኋላ ከፍተኛ የዞን ባለስልጣናት፣ የካቢኔ አባላት፣ ባለሀብቶችና የዩኒቨርሲቲ መምህራንን ጨምሮ ከ140 በላይ ሰዎች መታሰራቸው ተነግሯል። በፍኖተ ሰላም በተመሳሳይ ትላንትና ከ20 በላይ ሰዎች እንደታሰሩ ለማወቅ ተችሏል። ይህ በእንዲህ እንዳለ በደብረ ታቦር ከፍተኛ አፈሳና እስር እየተፈጸመ እንደሆነ የተሰማ ሲሆን እስሩ በዋናነት ያተኮረው በካህናት፣ በአገር ሽማግሌዎችና በቤተ ክርስቲያን አስተዳዳሪዎች ላይ መሆኑ ለየት ያደርጓል ተብሏል። በትላንትናው ዕለት በተለይም እናቲቱ ማርያም ፖሊስ ጣቢያ በርካታ እስረኞች ታስረው እስር ቤቱ መጨናነቁ ተነግሯል። እንዲሁም ከአንድ ሰፈር ብቻ 53 ሰዎች ሲታሰሩ መመልከታቸውን የዓይን እማኞች ተናግረዋል። በዛሬው ዕለትም በደብረ ታቦር ወዛደሮች ሳይቀሩ እየታሰሩ እንደሆነና እስር ቤቱ ሞልቶ ግንባታ ላይ ወዳለው የዩኒቨርሲቲ ግቢ እንዲሁም ወደ መከላከያ ካምፕ እስረኞች እየተወሰዱ እንደሆነ ተሰምቷል። በክልሉ እየተካሄደ ባለው የእስር ዘመቻ በርካታ የብልጽግና ኃላፊዎችን በማሳሰር ቀዳሚን የተባለው የሰሜን ጎንደር ዞን ደባርቅ ከተማ ነው። በዚህም በከተማው ባለሀብቶችና የዞኑ ባለስልጣናትን ጨምሮ በርካታ ሰዎች እንደታሰሩ የአካባቢው የመረጃ ምንጮች ጠቁመዋል። ከእነዚህ ውስጥም የዞኑ ኮሚኒኬሽን ኃላፊ፣ የከተማው የፖሊስ ኃላፊ፣ የሰላምና ደህንነት ኃላፊ፣ የሚሊሻ ጽህፈት ቤት ኃላፊ፣ ከንቲባውና በርካታ ባለሀብቶች መታሰራቸው ተገልጿል። ከዛ ቀደም ብሎ 9 የሚደርሱ የዞኑ የፖሊስ መምሪያ ኃላፊዎች መታሰራቸው የተሰማ ሲሆን የታሰሩበትን ቦታ እስካሁን ለማወቅ አልተቻለም። በሰሜን ወሎ መቄት በተመሳሳይ 53 ሰዎች በአብዛኛው መምህራኖች ከመኖሪያ ቤታቸው ጭምር እየታፈሱ እንደታሰሩ ተገልጿል። በአዲስ አበባም በርካታ ሰዎች እንደታሰሩ የተሰማ ሲሆን ከአዲስ አበባ ውጪ በወልቂጤ ከተማ ከ94 በላይ የሚሆኑ የአማራ ተወላጆች እንደታሰሩም ተሰምቷል። አሁን የተጀመረው የጅምላ ስርዓት በብልጽግና የፖለቲካና የጸጥታ መዋቅር ውስጥ ሲሆን በቀጣይ በነዋሪዎችና በወጣቶች ላይ እስሩ ሊቀጥል እንደሚችል ተነግሯል። ሆኖም ይህ የእስር ዘመቻ ብልጽግና ራሱን ከማዳከምና ከመብላት ውጪ በፋኖ ወታደራዊ፣ ፖለቲካዊ እንዲሁም የህዝብ ጥያቄዎች ላይ የሚያመጣው ተጽዕኖ የለም ሲሉ አንዳንዶች አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ የብልጽግናው መንግስት በአማራ ክልል የጀመረውን አዲስ ዘመቻ ተከትሎ የፋኖ ኃይሎች አዲስ መመሪያ አስተላልፈዋል። ከተላለፈው መመሪያ ውስጥ አንደኛው መንገድ መዝጋት ሲሆን ይህም ከሚቀጥለው ሐሙስ ጀምሮ ተግባራዊ ይሆናል ብለዋል። ይህ በእንዲህ እንዳለ ከብልጽግናው የስርና ፈሳ ዘመቻ ውጪ ዛሬም በክልሉ የተለያዩ አካባቢዎች ውጊያዎች የቀጠሉ ሲሆን ከባድ የተባለ ውጊያ እየተካሄደባቸው ካሉ ቦታዎች የደቡብ ጎንደር ደራ ወረዳ አካባቢዎች ይጠቀሳሉ። በደራ ወረዳ አርብ ገበያ ማር ምድር ተብሎ በሚጠራው ቦታ ትላንት ከሰዓቱን የፋኖ ኃይሎች በፈጸሙት የደፈጣ ጥቃትም የአገዛዙ ኃይሎች ላይ ከባድ ጉዳት መድረሱ ተነግሯል። በተመሳሳይ አርብ ገበያ አቅራቢያ ቅንጡ መድኃኔዓለም፣ ቻይና ካምፕ እንዲሁም ሚካኤል በተባሉ አካባቢዎች ትላንት ጀምሮ ዛሬም ድረስ እየተደረገ ባለው ውጊያ ቢያንስ 30 የሚሆኑ የአገዛዝ ኃይሎች እንደሞቱና 16 የሚሆኑትም በጽኑ ቆስለው ወደ ባህር ዳር ሆስፒታል እንደተወሰዱ የአካባቢው የመረጃ ምንጮች ገልጸዋል። በደቡብ ጎንደር እብና ከተማ ላይም ዛሬ ጠዋት 12 ሰዓት ጀምሮ በአራት አቅጣጫዎች በቡድን መሳሪያዎች የታገዘ ከባድ ውጊያ እየተደረገ እንደሆነ ተሰምቷል። በውጊያው ላይም የአገዛዝ ኃይሎች ዙ 23ን ጨምሮ
ሌሎች የቡድን መሳሪያዎችን እየተጠቀሙ እንደሆነና የፋኖ ኃይሎችም በርካታ ድሽቃዎችን ተጠቅመው ያጸፋ ምላሽ እየሰጡ ነው ተብሏል። በውጊያው ላይ ያገዛዙ ኃይሎች ከባድ ሰብአዊ፣ ቁሳዊና ወታደራዊ ጉዳትን እንዳስተናገዱና ቢያንስ 70 የሚደርሱ ወታደሮችም እንደሞቱ ከሰዓቱንም የፋኖ ኃይሎች ያገዛዙ ኃይሎች ይዘዋቸው ሲዋጉባቸው የነበሩትን ሁለት ቦታዎችን ፖሊስ ጣቢያውንና የመከላከያ ካምፑን መያዝ እንደቻሉ የአካባቢው ምንጮች ገልጸዋል። በአራት አቅጣጫዎች ሲዋጉ የነበሩ ያገዛዙ ኃይሎችም ከሰዓቱን ወደ አዲስ ዘመን መውጫ ወደ አንድ አቅጣጫ እየተሰባሰቡ እንደሆነና ተጨማሪ ኃይልም ከአዲስ ዘመን እንዲላክላቸው እየጠየቁ እንደሚገኙ ምንጮች አክለዋል። ትላንት በቆቦ ሮቢት ላይ ስላሴ መውጫ አካባቢ ከባድ ውጊያ የተደረገ ሲሆን ያገዛዙ ኃይሎች ወደ ፋኖ ይዞታዎች ለማጥቃት ሲንቀሳቀሱ የፋኖ ኃይሎች በጀርባ በኩል በቆረጣ ወደ ሮቢት ከተማ በመግባት ያልተጠበቀ ጥቃት ፈጽመው በአገዛዙ ኃይሎች ላይ ከባድ ሰብአዊ ጉዳት አድርሰዋል ተብሏል። ይህን ጥቃት ተከትሎም በአካባቢው የኔትወርክ አገልግሎት እንደተቋረጠና በቆቦ ሮቢት እንዲሁም አራዶም አካባቢዎች ላይ ዛሬ ከመቶ በላይ ሰዎች ታስረው ወደ ወልዲያ እንደተወሰዱ የአካባቢው መረጃ ምንጮች ገልጸዋል። በአርማጭሆ አርባሃጀር አካባቢ ከሰሞኑ የነበረውን ውጊያ ተከትሎ መቶ የሚሆኑ ሰዎች የፋኖ ኃይሎችን ሲቀላቀሉ መቶ የሚሆኑ ሰዎች ደግሞ ዛሬ ከሰዓቱን በጅምላ ታፍሰው መታሰራቸው ተሰምቷል። በተመሳሳይ ዛሬ ውጊያ እየተደረጉባቸው ካሉ አካባቢዎች ቅራቅር፣ ሰጋሎ፣ ቁንዝላ፣ ላስታቡግና ደጋዳሙት አካባቢዎች እንደሚገኙበት መረጃዎች አመላክተዋል። በርካታ የቤተ ክርስቲያን ሰዎች በኦሮሚያ ክልል ተገደሉ። ሊቀ ጳጳሱ ዜጎች ሰማዕት እየሆኑ ነው ብለው በክስተቱ የተሰማቸውን አዘን ገልጸዋል። ምኑ ነው አዲስ ዓመት እኮ አልድ ቁጥሩ ነው እንዴ? አዲስ ዓመት እንዴ? ሌላ ቢጠፋ ዜጋ መንገድ ያጣል እንዴ? በገዛ አገሩ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው። ስበሳቸው ምንም ጠላት ሳይኖር እኮ እንዴ? ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? ከቀናት በፊት በኦሮሚያ ክልል ምስራቅ ሸዋ የቤተ ክርስቲያን አስተዳዳሪ የነበሩ አባት ከነ ቤተሰባቸው ባልታወቁ በተባሉ ታጣቂዎች መገደላቸው ይታወሳል። አሁንም በዚህ ዞን ሙዳ ቅዱስ ገብርኤል አጥቢያ 8 የኦርቶዶክስ ምዕመናን በግፍና በጭካኔ ታርደው እንደተገደሉ ተሰምቷል። በሙዳ ሰንቀሌ ቀበሌ በሙዳ ጊዮርጊስ አጥቢያ የሚገኙ እነዚህ ምዕመናን ባለፈው መስከረም 18 ቅዳሜ ያልታወቁ የተባሉ የታጠቁ ኃይሎች ከቤታቸው በማውጣት ይዘዋቸው ከሄዱ በኋላ የእሬቻ በዓል በሚከበርበት ጀቢሳ በሚባል ወንዝ ስር በግፍ አርደው የሰማዕትነትን ጽዋ እንዲቀበሉ አድርጓቸዋል ተብሏል። ይህ ከሆነ በኋላ በቦታው የደረሰው መከላከያ ሰራዊት አስክሬናቸውን በቅዱስ ገብርኤል ቤተ ክርስቲያን እንደቀበራቸው ተገልጿል። የምስራቅ ሸዋ ዞን ሀገረ ስብከት ሊቀ ጳጳስ አቡነ ጎርጎሮስ ሀዘናቸውን ከገለጹ በኋላ የአካባቢው ምዕመናን ለአደጋ ተጋላጭ ናቸው ተብለው በሚታሰቡባቸው አካባቢዎች ላይ ጥበቃ እንዲደረግላቸው ጠይቀዋል። ጳጳሱ ከቀናት በፊት ባደረጉት ንግግር ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እርስ በራሳቸው እየተላለቁ ነው፣ ሰማዕት እየሆኑ ነው ብለው ነበር። በመጨረሻም ፋኖ ካሳመነው ጽጌ ዘመን ጀምሮ መንግስት ሊገለብጥ ነው የተነሳው፣ አሁንም ፋኖ ለማዳከም ገና ብዙ ይቀረናል ሲሉ ፊልድ ማርሻል ብርሃኑ ጁላ ያልተጠበቀ ንግግር አደረጉ። ፊልድ ማርሻል ብርሃኑ ጁላ የሀገሪቱን የጸጥታ ሁኔታ፣ የፋኖ ኃይሎችና የቀጠናውን ውጥረት በሚመለከት ማብራሪያ ሰጥተዋል። ከወራት በፊት ፋኖን አጽድተነዋል፣ ሙሉ በሙሉ ተዳክሟል፣ በየመንደሩ የገባውን ሽፍታ መልቀም ነው የቀረን ብለው የነበሩት ፊልድ ማርሻሉ ዛሬ ላይ ፋኖን ለመደምሰስ ገና ብዙ ይቀረናል ሲሉ ተደምጠዋል። እስካሁን የፋኖ ኃይልን በማዳከም ከፍተኛ ስራ ሰርተናል፣ ገና ብዙ ይቀረናል። አሁን ላይ እቅድ አውጥተን ቢያንስ በያዝነው 2017 ዓ.ም የአማራ ክልልን ሰላማዊ ክልል ለማድረግ አስበን እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ፊልድ ማርሻሉ አክለውም ፋኖ መንግስት ሊገለብጥ ነው፣ ካሳመነው ጽጌ ዘመን ጀምሮ የፖለቲካ ዝግጅት ሲያደርጉ ነበር። የትግራይ ጦርነት ሲመጣም ከፖለቲካ ዝግጅት አልፈው ወደ ትጥቅ አደረጃጀት አድገው መንግስት ሊያፈርሱ አላማ ይዘው ተነስቷል ሲሉም ፊልድ ማርሻሉ አነጋጋሪ ንግግር አድርገዋል። አክለውም ጦርነቱ ሲመጣ ፋኖች መጀመሪያ ህወሓትን ከመንግስት ጋር ሆነን እናጥፋ፣ ከዛም አፈሙዛችንን ወደ መንግስት እናዙር በሚል ወስነው ነው መንግስት ለመገልበጥ እየታገሉ ያሉት ሲሉ ፊልድ ማርሻሉ ተደምጠዋል። ሲዘጋጁ ማለት ፖለቲካሊ ነው ሲዘጋጁ የነበሩት። ወደ መሳሪያ አላደገም። መቼ ነው ወደ መሳሪያ ያደገው? ጦርነቱ ሲመጣ ነው። ጦርነቱ ሲመጣ እዛ ውስጥ ምን ተወሰነ? ቲፒኤልኤፍን ከመንግስት ጋር ሆነን እናጥፋ፣ ቲፒኤልኤፍ ከጠፋ በኋላ አፈሙዝ ወደ መንግስት እናዙር ነው። ይሄን ለማድረግ ደግሞ ጦርነቱ ውስጥ ተጠናክረን እንውጣ፣ እንዴት አድርገን እንታጠቅ፣ እንደራጅ ተብሎ የተሰራ ስራ ነው። በፌዴራል መንግስቱና በትግራይ መካከል የተፈጠረው ግርግር ለፋኖ እንደ ጥሩ አጋጣሚ ሆነለት ያሉት ፊልድ ማርሻሉ የፖለቲካ ዝግጅት ሲያደርጉ ነበር ብለዋል።
እሱ መብታቸው ነው። የፖለቲካ ዝግጅት ማድረግ መብታቸው ነው። አንዳንድ ያብን የግንቦት ሰባት አባላትም አንድ ላይ ሆነው መንግስትን ለመፈንቀል የሰሩት ቀመር ነው ሲሉም ተደምጠዋል። ሆኖ ፊልድ ማርሻሉ ከአንድ ዓመት በፊት ከፋኖ ጋር ጸብ የለንም በሚል ራሳቸው ከተናገሩት ንግግርና የብልጽግና ሰዎች ከሚሉት ሀሳብ ጋር እርስ በርሱ የሚጋጭ ነገር ማውራታቸው አነጋጋሪ ሆኗል። አሁን ከባድ ኪሳራ ደርሶባቸዋል። አሁን ዋና ኃይሉ ተራግፏል። ምንም ራሱ ግንባር ፈጥሮ ምሽግ ይዞ መከላከያ ጋር ለመግጠም የሚያስችል እንትን የለው፣ አቅም የለው፣ ለአቅም አዳም አልደረሰ። ፊልድ ማርሻሉ ኮራ በፊት ፋኖን አጽድተነዋል፣ ሙሉ በሙሉ ተዳክሟል፣ በየመንደሩ የገባው ሽፍታ መልቀም ነው የቀረም ብለው የነበረ ቢሆንም ዛሬ ላይ ፋኖ መፈንቅለ መንግስት ሊያደርግብን ነው ሲሉ መደመጣቸው ትዝብት ላይ ጥሏቸዋል ተብሏል። ጦርነቱ ሲቆም ፕላን ቢ ጀመረ ማለት ፕላን ቢ የነበረው ያኛውም ፕላን ኤ የነበረው ያኛውም መጨረስ ነው። መንግስት ደጋፊ መስለህ ታዝለህ ማለት እሱ ሲጠናቀቅ ደግሞ ፕላን ቢ ተግባራዊ ማድረግ ነው። ፕላን ቢ ማለት 4 ኪሎ ነው። ፊልድ ማርሻሉ በሌላ በኩል እኛን የመክበብ አቅም ያለው ሀገር የለም ሲሉም አነጋጋሪ ንግግር አድርገዋል። ፊልድ ማርሻሉ ግብፅም ሆነች ሶማሊያ በማንም አልተከበብንም፣ የመክበብ አቅም ያለው ሀገርም የለም፣ ኤርትራም እኛን የምትወርበት ምንም ጉዳይ የላትም ሲሉ ተደምጠዋል። ፊልድ ማርሻሉ ከረጅም ጊዜ በኋላ በሰጡት ቃለ መጠይቅ ቀድሞ ከተናገሩት ንግግር ጋር የሚቃረን የኢትዮጵያ መንግስት በይፋዊ መግለጫ ያሳወቀውን ሀሳብ የሚጣረዝ ሀሳቦችን ሲያነሱ ታይተዋል። ፊልድ ማርሻሉ በኢትዮጵያና በቀጠናው ላይ ያለው ውጥረት አሳሳቢ አይደለም ያሉ ሲሆን ይልቁንም ሁኔታውን በስጋት የሚመለከቱት የመረጃ እጥረት ያለባቸው ናቸው ሲሉ ተችተዋል። ፊልድ ማርሻሉ ይህንን ይበሉ እንጂ የኢትዮጵያ መንግስት በተለያዩ የመገናኛ ዘዴዎች ግብጽ በጎረቤት ሀገሮቻችን በኩል ከበባ የመፈጸም ስትራቴጂ እየተጠቀመች ነው ሲል ከቀና በፊት ማሳወቁ የሚታወስ ነው። መንግስታዊ የሆነው አዲስ ዘመን ጋዜጣም ኢትዮጵያን የመክበብ ሴራና የሚፈጠረው ስጋት የሚል ትንታኔ ከቀና በፊት ማስነበቡ አይዘነጋም። የመንግስት አቋም ግብጽ ኢትዮጵያን ከባለች የሚል ሆኖ ሳለ ፊልድ ማርሻሉ በቃለ ምልልሳቸው ላይ ኢትዮጵያ አልተከበበችም፣ ምንም ስጋት የለባትም ማለታቸው እውነታን የካደና ከመንግስት አቋም ጋር የተቃረነ ነው በሚል በርካቶች ንግግራቸውን እየተቹ ይገኛሉ። ክብራን ተመልካቾች ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮን ላይክ እና ሼር፣ ቻናሉን ሰብስክራይብ እና ጆይን በማድረግ ቤተሰብ ይሁኑ እያለን ተሰናበትን።